ህልውናችሁን አደጋ ውስጥ የከተተው አካል ያንን አደጋ ውስጥ የመክተት የሚችልበትን እድል አሁን አጥቷል ከተባለ መልሶ ያንን ማቀንቀን ምንድነው ነው? እዚህ ጋር አንድ ክርስቲያን ሰው ላይ መሰረታዊ ነገር አለና ትንሽ ሐሳብ ሱ ላይ ልጨምር። ጥያቄዎቻችን ገና አሁን ወደ መንግስት የገፋናቸው ነው ያሉት። አንዳቸውም ቢሆኑ ገና ለወደፊት መልስ ያገኛሉ ብለን ነው የምንታገለው። እስካሁን የተመለሰ ጥያቄ የለም። በመሰረቱ መሰረታዊ የሆኑ ችግሮች አሉ። እነዚህ ችግሮችን ስናይ ያማራዝ በእውንም የሉና አደጋ ውስጥ እንደገባ የሚያሳዩን የሚያረጋግጡልን ቅድም ሱ እንዳለው ከአማራ ክልል ከሚባለው ውጭ በርካታ ሚሊዮን የአማራ ተወላጆች አሉ። ለምሳሌ ያህል ኦሮሚያ ላይ ብንወስድ ቀላል ማይባል 15 ሚሊዮን ህዝብ አለ። ይሄ ያው ያለ ህዝብ ነው። ቤንሻንጉል ውስጥ ሀረሪ ውስጥ ያለው አብላጫ ህዝብ አለ። ይሄ ህዝብ ሀገር አልባ ነው። ፖለቲካዊ ውክልና የለውም፣ ኖሮት አያቅም። ሀገር አልባ ነው፣ መንግስት የለውም። ይሄን ህዝብ የሚወክል መንግስት የለም። ይሄ ቀላል ችግር አይደለም፣ በጣም ከባድ ነገር ነው። ሀገር አልባ ነው ስንል የኦሮሚያ ክልል መንግስት ለዚህ ህዝብ መብት መጠበቅ አይከራከርም፣ አይቆም። እንደዛ ሲሆን አይተናናቅም። በደል ሲደርስበት ትክክል እንዳልሆነ እርምጃ የሚወሰድ መብቱን የሚጠብቅለት እንደ ህዝብ እንደራሱ መብቱን የሚያስጠብቅለት ተቆርቋሪ አካል መንግስት የለውም። ይሄ ግልጽ ነው። አቤቱታውን ወደ ፌደራል ገፍቶ ይዞ ሲመጣ ይሄ ህዝብ የፌደራል መንግስት በቂ መስተንግዶ አይሰጠውም። ጥያቄዎቹን አዳምጦ ያቅም። የአማራ ክልል መንግስት የሚባለውም ከክልል ውጭ ያሉ አማራዎች ቅድሚያ አይመለከቱኝ የሚል አቋም በግልጽ ይዞ ኖሮ ነበር። ከፍተኛ የሚባሉት አመራሮችም ይሄን በሚዲያ ጭምር ሲገልጹ ነበር። እና ይሄ ህዝብ ስቴትለስ ነው፣ ሀገር አልባ ነው። ምናልባትም ሊመሳሰል የሚችለው አሁን በስደት በህገወጥ ስደት የሚሆን በሌላ መልክ ከሀገራቸው ወጥተው የሀገራቸው መንግስትን ቀጥተኛ የሆነ ጥበቃ የማያገኙ ህዝቦች በካምፕ ውስጥ የሚኖሩ አሉ። እንግዲህ ስቴትለስ የሚባሉት እነሱ ናቸው። በተባበሩት መንግስታት የመጠለያ ካምፕ ውስጥ ያሉ፣ በሌላ በዓለም አቀፍ ተቋማቶች ክብካቤና ጥበቃ ስር ያሉ ህዝቦች የእነሱ እንኳን የተሻለ ስቴተስ አላቸው ማለት እንችላለን። ከነዚህ እንኳን የወረደ ስቴተስ ነው ያላቸው። ሁኔታቸው በዚህ ደረጃ ነው እና ይሄን የመሰለ ችግር ያለው ህዝብ እሱን መሰረት አድርገን ለመታገል መነሳታችን ማለት አስተዋጽኦ ቀላል እንዳልሆነ መገንዘብ ይኖርብናል እንጂ ይሄ አንተ ያልከው በመሰረቱ የተሳሳተ ምናልባትም እኛን ሩቅ ከሩቅ ሆኖ በመሰለኝ ብቻ በማየት የሚደረግ ፍረጃ ነው እና ትክክል አይደለም። ጥያቄዎቻችን መሰረታዊ ናቸው፣ ፋንዳሜንታል ናቸው። ለዛም ነው የህልውና አደጋ ላይ ወድቀናል ያልነው። እነዚህ ጥያቄዎች ባልተመለሱበት ሁኔታ ባልተመለሱለት ይመለሳሉ የሚልም ቁርጠኛ የሆነ መንግስታዊ አቋም በሌለበት ሁኔታ የምናደርጋቸው እንቅስቃሴዎች ጸረ ወይ ጠይ ነገር ተብለው እንዲያው ቁዘማ ምናምን ቢባል አይ ቲንክ ይሄ ፈጽሞ የተሳሳተ አመለካከት ነውና መታረም አለበት። ጥያቄዎቻችን እስኪመለሱ 1 2 3 4 ብለን ቆጥረን ጠረጴዛ ላይ እናቀርባለን፣ መንግስትን ሞግታለን። እነዚህ ጥያቄዎች ካልተመለሱ ለኢትዮጵያም ጥሩ አይደለም፣ ለኢትዮጵያ ቀጣይ እድል ጥሩ አይደለም እና እያንዳንዱ የአማራ ህዝብ ጥያቄዎች ፍትሃዊ እስከሆኑ ድረስ ፍትሃዊ ናቸው፣ ተፈትሸው መልስ ማግኘት ተገቢውን መልስ ማግኘት መቻል አለባቸው። ያ እስኪሆን ድረስ እኛ በቁርጠኛ ትግላችን እንቀጥላለን። ይህን ስናደርግ ቁርጠኛ የሆነ ትግል በማድረጋችን ሌሎች እንግዲህ ምናልባት በአንድም ይሁን በሌላ መልኩ ጥቅማቸውን ነክተው ሊሆን ይችላል ወይ ፈርተው ሊሆን ይችላል፣ ድጋፍ ይነሱናል፣ ድጋፍ ይወስዱብናል የሚሉ ኃይሎች ካሉ እንግዲህ ያ የነሱ አመለካከት ትክክል አይደለም። ህዝባችን ጥያቄ እስካለው ድረስ ያን ጥያቄ የማስመለስ ደግሞ ታሪካዊ ኃላፊነት እኛ ላይ ወድቋል፣ እሱን እንወጣለን። ጥሩ ነገር አንስተውልኝ ወደዛ ልሸጋግር ነበር። መጨረሻው ነጥብ ግን እንደገና ወደ ሌላ እንድመለስ አስገደደችኝ። ፈርተው ሊሆን ይችላል የሚለው እንግዲህ አዴፓ ሊሆን እንደሚችል ገምቻለሁና
ምን አይነት ፉክክር ነው የሚኖራችሁ ከዚህ በኋላ? ተመሳሳይ አጀንዳ ይዛችኋል እናንተ ደግሞ የበለጠ በማጉን ስሜት ነው። ማንስ ያሸንፍ ይመስላችኋል? እንግዲህ በዚህ ደረጃ አንተ በገለጽከው ደረጃ ዲፓጋ በጠላትነት እንፈራረጃለን ብዬ አላስብም። እንደዛ አይደለም በመሰረቱ። አይ ምርጫው ክሩስ መግባታቸው አይቀርም። እንገባለን እናሸንፋለን። ይሄ ግልጽ ነው። አሁን አንድ ህዝብ ላይ ቆመናል ሁለታችንም። አላስፈላጊ የሆነ ኮንፍሮንቴሽን ውስጥ አንገባም። መግባትም የለብንም። ማናችንም አንጠቀም። የሚጎዳው ህዝባችን ነው። አንድ የሚያረጉ ነገሮች ካሉ ዞሮ ዞሮ አንድ ህዝብ እስከወከልን ድረስ እነሱን በጥንቃቄ ያሰላን እነሱ ላይ የጋራ አቋም ያዝን ያማራው ቁመና የተሻለ እንዲሆን ፖለቲካ ቁመናው በጋራ ልንሰራባቸው ምንችላቸው ኤሪያዎች ላይ እንሰራለን። ግን ደግሞ ማያመሳስሉን ፍጹም ማያመሳስሉን የፖለቲካ ጉዳዮች አሉ። እነሱ ላይ ልዩነታችንን ጠብቀን እስከመጨረሻው ድረስ እንቀጥላለን እና ምርጫ ማን ያሸንፋል እንግዲህ እሱ ያው የወደፊት ጉዳይ ነው። አብን ጠንካራ የሆነ የፖለቲካ መንፈስን ይዞ መጥቷል። አዲስ ባህል ይዞ መጥቷል። በትክክልም ለአማራው ህዝብ ጥያቄዎች መልስ ያገኙ ዘንድ አማራጮችን ፖሊሲዎችን ይዞ መጥቷልና ህዝባችን የኛን ሐሳብ እንደሚሸምት ምንም ጥርጥር የለንም። ያው ህዝባችን ገበያ ነው። አዴፓም ዛ ገበያ ላይ ወጥቶ ሐሳቡን ይሸጣል። ሐሳብ እስካለው ድረስ እኛ ሞተን ይሸጣልና የተሻለ አማራጭ ይዘን እስከመጣን ድረስ እንመረጣለን የሚል ጠንካራ የሆነ ተስፋ ብቻ ሳይሆን እምነትም አለን። ብሔርተኝነትን በተመለከተ እኮ አማራጭ ሳይሆን ተመሳሳይ አጀንዳ ነውና የእናንተ የሚለየው ብሔርተኝነትን እናንተ ብቻ ስትይዙት የሚያምርና ትክክል የሚሆን የማስመሰል ካልሆነ በስተቀር ከአዴፓ የተለየ ብሔርተኝነት እንደሆነ ነው። የተለየ ነው። ለምሳሌ አዴፓ ህወሓት የዘር ማጥፋት ወንጀል የፈጸመ ፓርቲ ነው ብሎ አያምንም። የተለየ ነው። የተለየ ነው ያልኩበት ምክንያት አዴፓ ካፈጣጠሩ ጀምሮ ማለት ነው ማለት አለበት ቢጠየቅ ምናልባት እንደዚህ ብሎ ቢመለሰስ ማለት አለበት ፖሊሲ መሆን መቻል አለበት ይግድ። አዎ እንደዛ መሆን ያለበት ከእንደዚህ በአማራ ላይ የዘር ማጥፋት ወንጀል ከፈጸመ ፓርቲ ጋር ግንባር ፈጥሮ በአንድ ቤት መቀመጡ ያ ለአማራው ህዝብ ስድብ ነው፣ ንቀት ነው። የአማራን ህዝብ በጠላትነት እና በጨቋኝነት የሚፈርጅን የፖለቲካ ርዕዮተ ዓለም ገዢ ሐሳቤ ነው መመሪያ መንገዴ ነው ብሎ መቀበል ለአማራ ህዝብ ንቀት ነው። ይሄ በፍጹም ይለየናል። ሁለተኛ ነገር አዴፓ በአማራ ህዝብ ላይ እንደሌላው ህዝብ በደል ደርሶበታል ብሎ ነው እንጂ የሚያምነው የዘር ማጥፋት ወንጀል ተፈጽሞበታል ብሎ አያምነው። የህልውና አደጋ አሁን አማራው እያደረገው ያለ ትግል የህልውና ትግል ነው ብሎ ማያምን። ከዚሁ ጋር ቀደም ብለ ያነሳው ጥያቄ ነበረ። በመሰረታዊነት ለአንተ ለመመለስ ብቻ ሳይሆን ሁሉም ህዝብ እንዲረዳ ለምንፈልገው ነገር አለ። እኛ ስንታገል እኛ የአማራን ህዝብ ስንልቦና እሴት ወግ በዛ ነው የምንመራው። ያ ማለት ምን ማለት ነው? እኛ የማይገባን አንጠይቅ። አሁን ክርስት ጋር በተገናኘ የአማራ ህዝብ አርባ ምንጭ ወደ አማራ ክልል ይካለልልኝ ብሎ አይጠይቅም። አዲግራት ወደ አማራ ክልል ይካለልልኝ ብሎ አይጠይቅም። ለምን? አይገባኝም ብሎ ስለሚያምን ትክክልም ስላልሆነ። የራሱ የነበረው እርስቱ ወልቃይት ራያ ግን ይካለልልኝ ብሎ ይጠይቃል። መተከል እርስቴ ይካለልልኝ ሲል አሶሳን ግን አይጠይቅም። ይህ የአማራ ህዝብ የሚገባውንና የማይገባውን ተላካ ፍልስፍና ውስጥ እናንተ መሬት ቆጠራ ውስጥ ምንድነው ይስተካከል? ጥሩ ጥያቄ ነው። እኛ አማራነት ክርስት የተነጠለ ማንነት አይደለም። አማራ ክርስቱ የተፋታ የተነጠለ ብሔራዊ ማንነት የለውም። ማንነቱን የሚገልጸው ክርስቱ አንጻር ነው። ለዛ ነው ክርስት የሚባል በመወለድ የሚገኝን የመሬት አስተዳደር ስርዓትን ያበጀ ህዝብ ነው። ስለዚህ ርስቱ ልክ እንደ ቋንቋው ልክ እንደ ሌሎቹ እንደ ስልተ ምርቱ እንደ ሀዘንና እንደ ደስታ መግለጫው የማንነቱ አንዱ አካል አድርጎ የሚቆጠር ህዝብ ነው። እኛ የህዝባችንን ፍላጎት የህዝባችንን የቆየ ባህልና ልማድ
ይዘን ያንን ፖለቲካዊ ቅርጽ እናቆማና እንዲኖር አድርገን እንትን ምን ልንጂ እንደ አዲስ የተለየ ነገር ይዘን እኮ ታዲያ ለርስተ ጉልት የሚመች ሪዮት ዓለማዊ ፍልስፍና ይሻላችሁ ለርስተ ሪዮት ዓለማዊ ፍልስፍናችሁ እኮ ያን አይፈቅድም ርስትን ታሳቢ ያደረገ ፖለቲካዊ ስብናን የሚፈቅድ ስላል መሰለኝ ነው ይፈቅዳል ይፈቅዳል እንዴት እንዴት ማለት ጥሩ ርስት ሲባል አንተ አሁን በቀነበብከውና በተረዳህበት መንገድ ማለታችን አይደለም ርስት ሲባል ይዞታ ማለታችን ነው ይዞታ ባለቤትነት ማለታችን ነው ሊበራሊዝም መሬትን ጨምሮ በግል ይዞታዎች ላይ ባለቤቱ ባለ ይዞታው ፍጹም ባለቤትና አዛዥ እንዲሆን የሚፈቅድ የፖለቲካ አስተምህሮ ነው ስለዚህ እንደ ህዝብ እንደ ግለሰብ የሚያዙ ይዞታዎች እንዳሉ ሆኖ እንደ ህዝብ ደግሞ የጋራ ይዞታዎች አሉ። በነገራችን ላይ እቺ ርስት በመትባሏ ጥሩ ወግ እና አስተምሮ ውስጥ ነው የሀገር ሉዓላዊነት የሚታየው። የሀገር ሉዓላዊነትን ስናስብ ኢትዮጵያ ለኢትዮጵያ ያለች አለያ ማንንም መቶ እንትን ሲል ርስቴን ሀገሬን ምድሬን ነካብኝ ብሎ ለሉዓላዊነቱ አይጋደልም ማለት ነው። ስለዚህ ርስት ሚሊዮን አስተሳሰብ በአሉታዊ መንገድ መረዳት አይተበቅብን ማለት ነው። ሌላ የአጥቂነትና የተጠቂነት ስሜት ወይም ደግሞ ችግር በሁሉም ብሔር ብሔረሰቦች ውስጥ የለም ብሎ መውሰድ ይቻል ይሆን? በመሰረታዊነት እኛ የነፍራቃና የሙሾ ፖለቲካ አራማጆች አይደለንም። ባለፉት 27 አመታት የደረሱብን በደሎች ስንዘረዘር አንድም በዳዮች ፍትህ ማግኘት ስላለባቸው ሁለትም መነሻችን ሀቅን መሰረት ያደረገ እውነተኛ ተጨባጭ የሆነ መነሻ እንዳለን ለመናገር ነው እንጂ እኛ አማራዎች ነን አንድ አባት ተፈንክቶ እንኳን ቢመጣ ለልጆቹ አዳልጦኝ ወድቄ ነው እንጂ የሚለው ገሌ ፈንክቶኝ ነው ብሎ አይናገርም። ይሄ የተሸናፊነት የተጠቂነት ስነ ልቦናን አንናገርም። መነሻችንን እንድናቅ ከሀቅ ላይ የተመረኮዘ በእውነት ላይ የተመረኮዘ መነሻ አለን ለማለት ነው እንጂ እኛ በተጠቂነት ሜንታሊቲ ይዘን ቂም በቀለኝነት እንዲዳብር አንፈልግም። በህዝባችንም በትውልዱም ላይ እኛ እንደ ፖለቲከኛ በፖለቲካ አስተሳሰባችንም ላይ ያን ማንጸባረቅ አንፈልግም። ፍትህን እንዲሰፍን መፈለግ ቂም በቀልም አይደለም። ለወደፊቱም እኛ ይህንን ፍትህን ስንፈልግ አሁን ያለው ጥቁር መጋረጃ ተቀዶ አሁን ያለው ጥላሸት ተቀዶና ፍትህ ማግኘት ያለበት በፍትህ ሰፍኖ በርቅ መፈታት የሚችል በይቅርታ እንደ ዘር ማጥፋትን አይጨምር በነገራችን ላይ በይቅርታ መታለፍ ያለበት በይቅርታ ታልፎ አዲስ ምዕራፍ አዲስ ሀገራዊ መንፈስ እንዲጀምር ከመን ያንን መነሻ በመያዝ እንጂ እኛ እንደዚህ ተበድለን እንደዚህ ሆነን ብለን ያንን የሙሾ ፖለቲካ ለማራመድም አይደለም። ከዛ ባለፈ እኛ ለአማራ ምን መኛት አንዲት ጠብታ ደግ ነገር ሁሉ ለመላው ኢትዮጵያውያን ቀርቶ ለመላው የሰው ልጆች እንዲደርስ እንፈልጋለን። እስቲ አንድ ያስተምሩ ነገር ላንሳ። ከዚህ ከጠባብ ብሔርተኝነት ጋር በተያዘ በጎሳው ብቻ የሚያስብና የሚያደላ በሌላው ላይ ጥላቻ የሚያሳይ የሚል ነገር ነው። አሁን እርሱ ሲያቀርቡልኝ በመክሰስ ወይም ደግሞ በመጎዳት ስሜት ውስጥ ጠላትነትንም ያንጸባረቁ ነው። በመሰረቱ ብሔርተኝነት ጠላት አለኝ ብሎ ማሰብን ስለሆነ ከዚያ ባሻገር ከመጠን በላይ በራስ መመካት እና ራስን ከፍ ማድረግም አሁን ቅድም አልሸነፍ ባይነቱ ደግሞ የትምክት አስተምሮ ነው ማነሳው ንድፈ ሐሳቡን ነው። ስለዚህ እናንተ ትምክተኛም ጠባብም ናችሁ ብሎ መደምደም ይቻላል። ሁለቱንም እንደውም አጣምራችሁ መጣችሁ። ትምክተኛ ነን እንሺ። አሁን ቾቪኒዝም የሚለውን ትምክተኛ ብሎ የሚተረጉሙ አንዳንድ ሰውታን አሉ። ቾቪኒዝም እቡይነት ማለት ነው። እቡይነት ማለት ከኔ ውጭ ላሳር ማለት ነው። ሀገራትን እንደ ሀገር ያቆመው ትምክት ነው። መታበይ ሀገራትን እንደ ሀገር ይሄ የሀገር ሉዓላዊነት የሚባለው ሀገራት እንደ ሀገር ጸንተው እንዲኖሩ ሀያልነታቸውን አጠንክረው እንዲኖሩ ያደረገው ትምክት ነው። የሀገር ምሰሶ ነው ትምክት። ትምክት ማለት ሀቀኛ በሆኑ ያለፈው የጋራ ታሪክ ያለፈ የጋራ ተጋድሎ መመካት ማለት እንጂ አሁን ላለፉት 27 አመታት ሲቀነቀን እንደነበረው እቡይነት ማለት አይደለም። ይሄ ያለው ትምክተኝነታችሁ እናንተ እንደ ሀገር አይደለማ። ትምክተኝነታችሁ ለአማራ ብቻው ነው። ትምክት ከግለሰብ ይጀምራል ማለት
ማለት ተጠቅልል ተብሎ እንደው ለሁላችን መረዳት እንዲሆን ዘለ ያንዳንዱ ግለሰብ የየራሱ ተፈጥሯዊ መክሊት አለው። አንዳንዱ ተፈጥሮ የቸረችው መክሊት ነው። አንዳንዱ በጥረቱ የሚገኝ መክሊት ነው። ካንድ ቤተሰብ ውስጥም ሆኖ በተናጠል ሊመካ ይችላል በችሎታው። ከፍ ብሎ ደግሞ እንደ ቤተሰብ ባለው ሴት ሊመካ ይችላል። እንደ ማህበረሰብ የጋራ ሴቱ ደግሞ ሊመካ ይችላል። እንደ ሀገር ደግሞ ባለው ሀገራዊ በሆነ ነገር ሊመካ ይችላል። እንደ ሀገርም ሊመካ ይችላል። ያ በየደረጃው ትምክህት ነው። ጥሩ ነው። እቡይነት ግን አይደለም። እቡይነት ወይም ደግሞ ይሄ እትብታዊ ግብዝነት የሚባለው ከኔ ውጭ ያለው ነገር አይረባም ማለት ነው። ከኔ ውጭ ላሳር ማለት ነው። ያ እቡይነት ነው። በመሰረታዊነት የራስን ታላቅነት ለመዘከር ሌላውን ማንኳሰስ ተገቢ አይደለም ነው። ወዲያውም ታላቅ ሀገር ለመገንባት ታላቅ ማህበረሰብ ለመገንባት ታናሽ ነኝ ይያሉ ማቀንቀን ልክ አይደለም። ከማህበራዊ ስነ ልቦናው አንጻር ተገቢነትም አይደለም። የትኛውም ሀገር ታላቅ ነኝ ታናሽ ነኝ ብሎ ታላቅ የሆነ ህዝብ የለም። የትኛውም ኩልነኛ አይደለም እንችግራለሁ። ታናሽ ነኝ ማለት ታላቅ እንዳለ ማመን ነው። ታላቅ ነኝ ማለት ታናሽ እንዳለ አመክንዮውን ነው። አዎ በአመክንዮ ደረጃ ታላቅ ነኝ ካልክ ሌላውን አላሳነስኩም ማለት ራስን ማታለል ካልሆነ በስተቀር ያሳነስክ ነው። እንዴት ሆኖ ሊሆን ይችላል? አመክንዮው ነው። አመክንዮው ቡና ነው። እኔ ታላቅ ሆንኩ ታናሽ ነው ማለት ይቅርታ፣ ቡና ነው ድመለት ጥቁር ነገር ጠላለሁ ማለት ነው? አይደለም፣ ሊሆን አይችልም። ስለዚህ እኔ ታላቅ ነኝ ስላልኩኝ ሌላው ታናሽ የሚሆንበት አሰራር አስተሳሰብ የለም። እኔ ታላቅ ነኝ ስላልኩኝ ሌላው ከኔ አንጻር ራሱን እያየ ያቺ የቆየች ላለፈው 27 ዓመታት ስትተረክ የቆየችው አማራው ላይ የተሳሳተ ምስል የመፍጠር ያ ስለሚቀሰቀስበት ካልሆነ በስተቀር ማንም ህዝብ እኔ ታላቅ ነኝ ስላለ የአማራ ህዝብ ወይም ደግሞ ክርስቲያን እንደ አንድ አማራ ሊቆዝም አይችልም። መቼም ቡና ለማይወድ ጓደኛው እኮ ቡና አልወድም ብሎ አይነግሩትም። ቡና ለሚወድ ጓደኛው እንጂ። ይሄ እኮ ሰዎች እንደዚህ በይሆናል ተብሎ የሚያስቡትን ያልኩ አይደለም። ማንም ሰው በውስጡ ምን ሊያስብ እንደሚችል እንግዲህ የራሱን ሊያቀም ይችላል። በመሰረታዊነት ግን እንደ ፖለቲከኛ ወይም ያንድ ፖለቲካ አደረጃጀት እውነተኛ አቋሙ ሊንጸባረቅ የሚችለው ሊያንጸባርቅ በሚችለው ሊታይና ሊዳሰስ ሊጨበጥ በሚችለው ሪፈረንስ መሆን መቻል አለበት። በዛ ማጣቀሻ ነው እኛም እንደ ፖለቲካ ደረጃጀት ልንመዘን ልንታይ የሚገባው። እኛ የአማራ ህዝብ ታላቅ ነው ስላል የሌላውን ህዝብ ታናሽ ነው ማለት አይደለም። ታላቅ ነው ስንል የታላቅ ምንድነው ታላቅነት? ታላቅ ያስባለውስ ምንድነው ብለን መነጋገር እንችል ይሆናል። ምናልባት ግን እዚህ ላይ አንድ ነገር ትዝ ያለኝ ውሃ ለክም ነው የሚል ነገር አንስታችሁ የሆነ መነጋገሪያ ሆኖ ነበር ይመስለኛል። በኋላ እናነሳዋለን። በመሰረታዊነት አንድ ነጥብ ማስገንዘብ ፈልጋለሁ። ብሔርተኝነት ላይ ከብሔርተኝነት ውጪ የሆነ ዓለም የለም። ዓለም ብሔርተኛ ነች። ግን የብሔርተኝነት አይነቶች ስላሉ ነው። ሀገራዊ ብሔርተኝነት አለ። እኛ ቅድም ስናነሳ ከነበረው አይተን ነው። አዎ ቆይ ልምጣለ። እሺ እሺ፣ ጊዜያችን በለ ልምጣለ። አሁን የተለያዩ አይነት ብሔርተኝነቶች አሉ። ኢትዮጵያ ውስጥ ያለው ብሔርተኝነት አሁን ያለው ማለት ነው፣ በአፍ የሚወራ የሲቪክ ናሽናሊዝም ወይም የዜግነት ብሔርተኝነት ይባላል። የኢትኒክ ናሽናሊዝም ወይ ደግሞ ማንነትን መሰረት ያደረገ ብሔርተኝነት አለ። እኛ የአይዲዮሎጂ ወይም የሪዮት ዓለም ብሔርተኝነት ገና ወደ ኢትዮጵያ ውስጥ አልገባም። ዓለም ግን በአመዛኝነቱ በአይዲዮሎጂ ሪዮት ዓለም ነው የምትከፈለው። ኢትዮጵያ ውስጥ ገና ነው። እኛ ብድግ ብለን ሲቪክ ናሽናሊዝም ማቀንቀን አንድ በሳል ፖለቲከኛ የሚያስብለው የሚያቀነቅነው የብሔርተኝነት አይነት ማህበራዊ መሰረት ያንን ለማራመድ የሚያስችል ማህበራዊ መሰረት አለ ወይ ብሎ መጠየቅን ይጠይቃል። ኢትዮጵያ ውስጥ የሲቪክ ናሽናሊዝም ወይ የዜግነት ብሔርተኝነትን ለማቀንቀን ማስቻያ ሜዳዎች የሉም። በምሳሌ ላስረዳ። ኢትዮጵያ ስንት ሰንደቅ ዓላማ ነው ያላት? አንድ። አንተ ነህ አንድ የምትለው? አይደለም። ህገ መንግስቱም ይለው? አዎ ህገ መንግስቱ። ኦኬ ፋይን፣ እመጣልሃለሁ። ክልሎች የራሳቸው ሰንደቅ ዓላማ ሊኖራቸው ይችላል። በኢትዮጵያ አሁን ባለው ሰንደቅ ዓላማ የሚያውቀው አንድ ሰንደቅ ዓላማ ነው። ህግ። አሁን እንግዲህ ሰንደቅ ዓላማ ብሔራዊ አርማ በህግ ብቻ የሚደነገግ ሳይሆን ህዝቡ የኔ ሰንደቅ ዓላማዬ ነው
ብሔራዊ ማንነቴን ያንጸባርቅልኛል ብሎ መቀበል መቻል አለበት። አሁን ባለው ሰንደቅ ዓላማ ግን ብሔራዊ መግባባት ሰፍኗል ማለት አይቻልም። የተለያየ አይነት አስተሳሰብ አለ። ሲቪክ ናሽናሊዝምን መገንባት የሚቻለው አንድ ናሽናል ሲምቦል በሆነ በሰንደቅ ዓላማ ዙሪያ ነው የምንገነባው። ሁለተኛ በህገ መንግስት ነው። ኮንስቲቱሽናል ቫልዩስ የህገ መንግስታዊ እሴቶችና ራይትስ በእነዚህ ዙሪያ ነው ሲቪክ ናሽናሊዝም የሚገነባው። ኢትዮጵያ ውስጥ ግን አሁን ያለውን ህገ መንግስት ነው ብሎ ሁሉም ህዝብ ባመዛኙ ሁሉም እንኳን ባይሆን ባመዛኙ ህዝብ እየተቀበለው አይደለም ነው። ቢያንስ ያማራዝ የናንተ ራሳችሁ ነው። ቢያንስ ያማራዝ ባይቀበለው ያማራ ህዝብ ሙሉ አይቀበለውም። ለምሳሌ አዴፓን የሚተከታዮች አሉት። ያዴፓ አባላትና አዴፓ ይሄን ሰንደቅ ዓላማ የፌደራሉ ሰንደቅ ዓላማ ነው ብለው ያምናሉ። በህግ በስተቀሮች ህግ ሊሆን አይችልም ይላል። ኤክሰፕሽንስ ካኖት ቢ ሩልስ። ሌላው በሀገር ሉዓላዊነት ጉዳይ ላይ ነው ረ በሀገራችን በዚህ ታፍራ ተከብራ በኖረች ሀገር ብለ ነው ሲቪክ ናሽናሊዝም የምትገነባው። ትናንት አድዋ ላይ አይተናል፣ እርሾዎችን አይተን ነበር፣ ካራማራ ላይ አይተናል፣ ባድመም ላይ በተወሰነ ደረጃ አይተናል። ደለሉ ላይ መተማ ላይ ግን አጣና ያ በቆዩ አባቶች ይሄ ሲቪክ ናሽናሊዝሙን ለመገንባት ማስቻ እርሾ የተጣለው እርሾ ቆሽሿል ተብሎ ተደፋ። ያን እርሾ ባግባው መጠቀም ስላልተቻለና ያንን ወደዛ ወደ ሲቪክ ናሽናሊዝም ያሻገረ ነው የሚችል ወርቃማ ድል አሁን ያለው የኢህአዴግ ስርዓትና ስሪት በህዋት ፊታራሪነት ያንን ደፋው። ያ ሲደፋው ተናንተና መተማ በአማራ በኩል እንትን ሲል የሀገር ሉዓላዊነት እንደተደፈረ እንኳን የሚቆጭ ዜጋ አልነበረም ከአማራ በስተቀር። ይሄን እንኳን በስም የዜግነት ብሔርተኝነት እናቀነቅናለን የሚሉ የፖለቲካ አደረጃጀቶች ለማውገዝ ፍላጎት አላሳዩ። ሌላው በሀገር ታሪክ ነው። የሀገር ታሪክ እስኪ አንተ እንኳን እንደምታውቀው ኢትዮጵያ ስንት አመቷ ነው? የ3000 ዘመን አንተና እሱን መጥለው አንተና ከ3000 እስከ 5000 እንደውም እና አሪስቶትል የቆየ የታሪክ ምሁራን ዓለም አቀፍ የታሪክ ምሁራን ኢትዮጵያ የመጀመሪያው ሀገረ መንግስት ነች ብለው ይጽፋሉ። ምድረ ቀደምት ነች ብለው ይጽፋሉ። ይሁንና አሁን እኮ ያለው የፖለቲካ ኃይሎች የፖለቲካ ኃይል ሚዛን አስጠባቂ የሚባሉት ኢትዮጵያን በአጤ ምኒልክ ዘመነ መንግስት የተፈጠረች ነች ብለው ያስባሉ። እንትን እንደነል ከአጀንዳችን እንትን ነው እዚህ ትምክተኝነቱ ላይ ሲቪክ ናሽናሊዝሙን ለመገንባት ማስቻያ ሜዳዎች የሉም። ልክ ነው፣ ገብቶኛል። ቋያቶ በለጠ ሜዳው ሳይኖር ታዲያ ምኑ ላይ ዘርተን ልናበቅለው ነው? እሺ፣ እሱማ እኮ ቀደም ሲልም ተነጋገርን። እናንተ ሜዳው በሌለበት ነገር ላይ ያነሳችሁ ተማ አጀንዳ ለሚል ነገር ነውና፣ አሁን ግን የገረመኝ አብን ሆነው ብዙ በተደጋጋሚ ሲያነሱ ዛሬ የሚሰማውት ህወሓትን ነውና፣ በእንደዚህ አይነት መልክ ፖለቲካን አሁን ሀገራችን ካለችበት ተጨባጭ ሁኔታ አኳያ ወዴት ለመውሰድ ነው የታሰበው? ሰዎች በእናንተ ስጋት ቢገባቸው ስጋት ቢያድርባቸው እንደዚህ አይነት ከፍታ ላይ ለመውጣት አይነት ነገር ማድረግ በራሱ የት ይወስደናል የሚል ነገር ነውና፣ ከዚሁ ጋር ተያይዞ ከክቡር ጠቅላይ ሚኒስትሩ ጋር ያደረጋችሁትን ውይይት በተመለከተ ለአዲስ አድማስ አንድ ቃለ ምልልስ ሰጥተው ተመልክቻለሁ ይመስለኝና ቀደም ሲል ያነሷቸውን 6 ጥያቄዎች ጨምሮ እንግዲህ ችግሮቹን በሰከነ መልኩ ዘላቂ በሆነ መልክ መፍታት እንደሚገባ ጠቅላይ ሚኒስትሩ እንደገለጹላችሁ ነው የተናገሩት። ልክ ነኝ? ምንድነው የፖለቲካው እንደምታው ምን ለማለት ፈልገው ነው ጠቅላይ ሚኒስትሩ እንዲህ ያሏችሁ? እንግዲህ ማለት የፈለጉት እውነተኛ ትርጓሜ እሳቸው ናቸው የሚያውቁት። እኛ ባይሆን በእሳቸው ንግግር ውስጥ የኛ የራሳችን ንባብና መረዳትን ማንጸባረቅ ምን ይችላል። በእኛ መረዳት የጠቅላይ ሚኒስትሩ ንግግር ጥያቄዎቻችን ሌጂትሜት ጥያቄዎች እንደሆኑ እሳቸውም ተቀብለዋል። ምናነሳቸው ጥያቄዎች እሳቸውም የሚጋሯቸው ጥያቄዎች እንደሆኑ፣ ሁሉም ነገር ግን በአንድ ቀን ሊፈታ እንደማይችል የየራሱ ጊዜ ሊጠይቅ እንደሚችልና ሁሉንም በመነጋገር በመደራደር መፍታት እንደሚገባ ነው ያን የመነጋገር ይቻል ነው። እኔ ደግሞ ስገምት ምናልባት ቀደም ሲል ያሉት እቡይነት አይደለም ያሉት ወደ እቡይነት ውስጥ ገብታችኋል ረቀስ ይያሏችሁ አይሁን እንደሱ ይሄ ነው የሚያስርኩት። ያው እንግዲህ እኛ ስለነበርና አብረን የተሳተፈ ነው በአንጻራዊነት ካንተ መረዳት አሁን ካደረግነው ውይይት ጋር አሁን ካደረግነው ውይይት ተነስቼ ይሄን ወሰልኩ ነው ሲያቱ በለጠ። ማንኛውም ህዝብ እንግዲህ ያሉትን ሴቶች ወገይ ሰጣቸዋል። እኛ የሚያረግነው ይሄን ነው።
እንግዲህ ኢትዮጵያ ታሪክ በሚባለው ትልቁ ጎዳና ላይ አባቶቻችን ያስቀመጡት አሻራ በጉልህ የሚታይ ነውና እሱን ማውሳታችን ከሆነ እንደ ትምክተኛ ያ ሰው የተመለከተን ትክክል አይደለም። ለራሳችን ዋጋ እንሰጣለን። ለራሱ ዋጋ ማይሰጥ ህዝብ ለእልና የለውም። በመሰረቱ የአማራ ህዝብ ለእልና አለው። ትናንቱን ያስታውሳል። የተሻለ ነገ ይመጣ ዘንድ ዛሬን በአትክሮት ይመለከታል። ትናንቱን ሲያስታውስ የሚያቸው ትልልቅ ታሪካዊ አሻራዎች አሉና እነሱን ኢንስፓየር ያደርጉናል። በአባቶቻችን ታሪክ እንኮራለን። ሀገር መፍጠር በዛ በመፍጠር ሂደት ውስጥ ያንበሳውን ድርሻ ወስዷል። ነጻነቷን ጥብቀው አቆይቷል። ከኢትዮጵያም አልፎ ሌሎች የአፍሪካ ሀገሮች ነጻ ይወጡ ዘንድ ከዛም አልፎ ሌሎች ሀገሮች ባደረጉት የነጻነት ተጋድሎ ውስጥ ቀጥተኛ ይባል አስተዋጽኦ አድርገናልና ይሄን መዘከር ይሄን ማሰብ ለዚህ ዋጋ መስጠት ትምክተኛ ያሰኘው የከሆነ ትምክተኞች ነን። በዚህ ምናፍር አይደለንም። ግን ደግሞ ተስፋሚስ አይደለንም። ከሌሎች ህዝቦች ጋር በሚደረግ ንግግር ውይይት የተሻለ ነገን መፍጠር ይቻላል ብለን ደግሞ እናምናለን። መስኮት አልባ የሆነ ብሔርተኝነት አይደለም እንገነባው። መስኮት አልባ አይደለንም። ራሳችንን ዘግተን ዓለማችን በአማራነት ብቻ የተበበ እንዲሆን አንፈቅድም። አማራነት አንድ አድማስ ነው። ከዚህ በዘለለ ሰፊ አድማስ አለ። ስለዚህ ወደ ውጭ ማየት የምንችልባቸው መስኮቶች አሉን። ሆፕለስ አይደለንም። ወደ ውጭ እናያለን። መስኮቶች አሉ። ከሌሎች ህዝቦች ጋር ወንድም ህዝቦች ጋር በመናገር የተሻለ ነገር ይፈጠር ዘንድ እናምናለን፣ ተስፋዋለን፣ ለዛም ኮሚት እናደርጋለን። ግን ደግሞ በብሔር ፖለቲካ ማዕቀፍ ውስጥ መንቀሳቀሳችን አንደኛ ተፈጥሯዊም ነው። ይህን ማወቅ መቻል አለብን። ተፈጥሯዊ ነው። አማራ ስንል አንድ ቴክስት ነው። ራሱን የቻለ እሴቶች አሉት። ኦሮሞነት ስንል አንድ ቴክስት ነው። ትግሬነት ስንል አንድ ቴክስት ነው። በእነዚህ ቴክስቶች መካከል ታሪካዊ መስተጋብር ስለነበር አንድ የሚያደርጉን የሚያመሳስሉን ኤሌመንቶች አሉ። የአማራ ህዝብ ከኦሮሞ፣ የኦሮሞ ከአማራ፣ የአማራ ከትግሬው፣ ትግሬው ከአማራ የወሰዳቸው ተጋምዶች አሉ። ይሄ ሲባል ግን አንድ ናቸው ማለት አይደለም። ተፈጥሯዊ ልዩነትም አላቸው። እነሱን ተብቃለን። አማራነት ስንል አንድ ቴክስት ነው ካል የራሱ ይቻለ አማራ አይዴንቲቲዎች አሉት። እነሱን ተብቃለን፣ እናስተብቃለን፣ በዛ ማቀፍ ውስጥ እንታገላለን። እና ተፈጥሯዊ የሆነውን አማራጫችንን ከአጥቂነት ሌላውን ለሌላው ትሬት እንደመሆን ተደርጎ ከተነበበ ይሄ ስህተት ነው። ሪዮት ዓለማችንም ከዚህ አንጻር ነው እንግዲህ የተቃኘው። ለዘብተኛ ሊበራሊዝም ስንል ሊበራሊዝም ሊበራል የሆነ ኤሌመንት አለን። ሶዛት ለዲያሎግ ኦፕነን ማለት ነው። ለንግግር ክፍት ነን። ራሳችንን ዘግተን አጥበን ምናይ አይደለንም። ለዛም የተዘጋጀን አይደለንም። ሰፊ ዓለምን ሰፊ አማራ ዓለምን ለመገንባት ምንጊዜም ዝግጁ ነን። በአባቶቻችን ራዕይ ኢንስፓየርድ በመሆን የተሻለ ሰፊ አማራ አድማስን እንገነባለን። አማራ አድማስን እንግዲህ የመሬት ብቻ ሳይሆን ወይ በዛ ብቻ ሳይሆን መተርጎም ያለበት ራይ ሰፊ ራይ አማራዊ ራይ ወን ለማድረግ እንሰራለን። እና ሊበራሊዝም ስንል አሁን እንግዲህ ኢቲሞሎጂካሊ ካየ ነው ሊበሬ የሚል የድሮ የላቲን ቃል ከዛ ይመነጫልና ዘ ፍሪ ማን ማለት ነው። ይሄ አማራነት ራሱን የቻለ አንድ ቴክስት ነው ስል የባህላዊ ስትራክቸሮች አሉት። ኦፕሬት ያደርጋል እኮ አማራነት እንደ ህዝብ ኦፕሬት የሚያደርግበት የራስ የሆኑ ሴቶች አሉት፣ ማሽኖች አሉት። ኦሮሞነት ራሱን የቻለ ማሽኖች አሉት፣ አማራነትም አለና የአማራነት ስትራክቸር ግለሰቡን አያቀልጠውም። በዛ ስትራክቸር ውስጥ ግለሰቡ ሲቆም የግለሰብ ማንነትን ይላበሳል፣ ስፔስ አለው። ሶዛት ሀሳቦቹን በግጥም የሚሆን በቅኔም ይገልጻል፣ ኤክስፕረስ ያደርጋል። ስለዚህ አማራነት በራሱ ከሊብራል አስተሳሰብ ወይ ከዛ ሴት የራቀ ሊሆን አይችልም። በመሰረቱ ስሪቱ እንደዛ ነው። ለግለሰቡ በቂ የሆነ ስፔስ ይሰጠዋል። ግለሰቡ እንግዲህ ግብር ላይም እኮ ራሶችን ደጃዝማቾችን ሸንቆጥ ያደርጋል። ያ ፍሪደም አለው፣ የግለሰብ ፍሪደም ከሱ ጋር የተሳሰረ ስለሚሆን ሊበራሊዝም እንግዲህ ከአማራነት ጋር የተቆራኘ መሆኑን መገንዘብ መቻል አለብን። ግን ደግሞ የብሔርተኝነት ትግል በመሰረቱ ተፈጥሯዊ ነውና
የማስ ሞቢላይዜሽንን ይዛል ማስ ሞቢላይዜሽን አለው ማስ ሞቢላይዝ ማድረግ እዛ ላይ ይሰራል ያንድነት ያንድ እኛ የሚል ሳቤን የመፍጠር ስላለም ይሄን ሳቤ ካልቲቬት የማድረግ ተፈጥሯዊ ነውና ስለዚህ የሁለቱ ክሩኝት ግለሰቡም ቦታውን ይዞ እንዲቆም በማህበረሰቡ ሳይዋጥ ሳይቀልጥ ማህበረሰቡም ደግሞ አንድም ያረጉት የኛነት ሳቢዎችን ጠብቆ በሁለቱ መስተጋብር የሚፈጠረው ትክክለኛው አማራን ህዝብ ሴቶች ከፍ ለማድረግ የሚያስችለው ሪዮት ዓለም ይሄ ነው እንግዲህ ይሄ ምንዛሪዎች አሉት የኢኮኖሚ ምንዛሪዎች ኖርታል የፖለቲካ ምንዛሪ ያለው የባህል ምንዛሪ ያለው እና እነዚህን በጥቅሉ አስተሳስሮ የተሻለ ነገን አማራዊ ነገን ለመፍጠር የሚያስችል ተፈጥሯዊ በተፈጥሯዊ ማንነታችን ላይ የተሰፋ ሪዮት ዓለም ይሄ ነው ብለን ስለምናስብ ለዘብተኛ ሊብራሊዝም ብለናል ይሄን ስል እንግዲህ ቀደም እንዳልኩት ኢንፋሳይዝ ማድረግም ፈልገው ያው አንተም ደጋግመህ ስላነሳው ተስፋ ቢስ አይደለንም ተስፋ ቢስ ይሆኑ አይተናቸዋል አለማቸው በእነሱ ልክ ብቻ ተሰፍቶ ልክ ከጉድጓድ ውስጥ እንዳለ እንቁራሪት ማለት ነው ኮስቶኖ ሰማይን ሲያዩ ዓለም ማለት በዛ በመትታየው አድማስ ልክ የተበበች አድርጎ ይወስዳል ይሄ ተስፋ ቢስ ነው ከዛው ጫለውን ዓለም አያቀውም ያቀውም ዝግጁ አይደለም እንደዛ ሆኖ ያለፉ እንግዲህ ስም ወጥራት ካስፈልገን ህዋት በዚህ ልክ የሚያስብ ነው አዎ ደጋግመን ልዋለን አማራነት ግን የዓለም መጨረሻው አማራዊ አድማስ ነው ብሎ አያስብም እንደዛ እናስብም ከአማራነትም የሰፋ ሰፊ ዓለም አለና በዛ ውስጥም ተዋናይ ለመሆን ዝግጁ ነን እየሰራን ያለ ነው ዞሮ ዞሮ አብንን የሚያቁ ሰዎች አሁን ሰነዱ ላይ ያለውን ነገር አይተው ነው አብንን የሚያቁት እኛ አስፈተን ነው እናየው ገና ወደፊት ታዩ ታታዩት ምናቀው የሚያቁት ነገር የለም ለጊዜው ግን በሰነዳችሁ ልክ ዓለምን በአማራነት አጥብባችሁ ነው ያላችሁት አም ይሄ ሊካዳ ይገባም ነው ተክላለሁ እሺ ተክል ካልሆነ ሌላ ወደ እርሱ ልምጣ በነገራችን ላይ ብዙ እንትኖቻችሁ ናቻለው በረራ የሚባለውን ሰሞኑን የጀመራችሁትን መጽሔትን ማያቻለው በራሱ ከርሳ አንቀጹ ጀምሮ አንዳች ጥቆማ ስለሚሰጥ የዜግነት ብሔርተኝነትን ቀደም ሲል አንስተውልኝ ነበር እና አንድ መሰረታዊ ጥያቄ ስላለኝ ነው በአብን እይታ የዜግነት ብሔርተኝነት ማስቻ ግራውንድ ነው የሌለው ወይስ አክት ሙለታል እዚህ ሀገር ላይ ብላችሁ ነው የምታስቡት በአብን ማረሚያ እንድሰጥ ፈልጋለሁ በረራ የኛ ጋዜጣ አይደለም የአማራ ልጆች ራሳቸው ኢንዲፔንደንት ሚዲያ ነው የሚንቀሳቀሱት ሚዲያ መሆኑ ለግንዛቤ የሚረዳ ዘንድ ማለት ነው የኛ ኢንዲፔንደንት ሚዲያ ፌስቡክ ገጽ ላይ ምናልባት ያው እሱ ማመኑ እንጂ የእንትልሳን የሚል ነገር አዎ ስተት ነው እሱ የፓርቲ ሚዲያ ነው በህግም አይፈቅድም አዎ ያንን ማስተካከያ እንዲኖር ነው በመሰረታዊነት የትኛውም አይነት ብሔርተኝነት በራሱ ችግር አይደለም ቀደም አንተ ወደ አነሳው ጥያቄ ስመለስ እንግዲህ የፖለቲካ ሊቃውንት እንደው ከአይነተ ብዙ የብሔርተኝነት አይነቶች ሰብሰብ አድርገው ወደ 9 አድርሰዋቸዋል። እንደው አሁን እየተወያየንበት ያለው የዜግነትና ማንነትን መሰረት ያደረገ ብሔርተኝነት ስለሆነ የዜግነት ብሔርተኝነትም ሆነ ማንነትን መሰረት ያደረገ ብሔርተኝነት በራሱ ችግር አይደለም። ችግር የሚሆነው ይህንን ብሔርተኝነት ወደ መሬት ለማውረድ የሚደረግ አሰራር ማዕቀፍ ዘሌር መሰረታዊ ችግሩ ቀደም ብዬ እንደገለጽኩልህ ኢትዮጵያ ውስጥ ወደ ዜግነት ብሔርተኝነት መንደርደሪያ የሆነ እርሾ ተጥሎ ነበር ላብነት ብንወስድ በአጤ ምኒልክ ዘመነ መንግስት ተጥሎ ነበር ከዛም በኋላ ያን እርሾ ተጠቅሞ ብዝሃነት በተሞላበት ውስጥ በመንግስታዊ እና በጋራ ህጋዊ ሴቶች የጋራ ሴቶችን በማዳበርና በመቁጥቆት ወደፊት በማሳደግ የሲቪክ ናሽናሊዝሙን ማሳደግ የሚቻልባቸው እድሎች ነበሩ። ይህን እድል ግን እርሾውን የራሳቸውን መንደር ሪፐብሊክ አድርገው ለመመስረት የቆመጡ አማራ ጠል ብሔርተኛ ኃይሎች ደፉት። ምን ብለው ደፉት? ይሄ እርሾ ጠቅላይ አግላይነት ነው። ይሄ እርሾ አማራ ጭቆናውን ሌሎች ብሔረሰቦች ላይ ለማሳረፍ የተመጣበት የፖለቲካ ስልት ነው የፖለቲካ ቀመር ነው ብለው ደፉት ይሄን ሲያደርጉ ይሄንን እርሾ እና መደል አይደል ዳግመኛ ለማብቀልና እርሾን ለመጣል እንደያመቻ አድርገው ነው የሰሩት ነው
አሁን ላይ ባለው አሰራርና ስርዓት የዜግነት ብሔርተኝነትን ማቀንቀን ማለት በትዝታ ዜማ ወላይተኛ እንደመጨፈር ነው። ምንም ስለማይሆን ነው። አዎ። በመሰረታዊነት ግን የዜግነት ብሔርተኝነት በራሱ ችግር አይደለም። አዎ። የዜግነት ብሔርተኝነትን ለመጣል ግን የጋራ የሚባሉ ነገሮች አሉ። ላብነት ትክክል። አጤ ሚኒሊክ ላንደኛው ዝርዝር እንዳይሆንብን ብሔራዊ ጀግና ነው። ዝርዝር እንዳይሆንብን በቂ መልስ ስለሰጡኝ ነው። እዚሁ ላይ ተጨማሪ ላነሳሉት ፈልጌ ነው። በምንድነው በትዝታ ዘፈን ወላይተኛ እንትን እንደማለት ነው። ስሪቱ የለም ነው። ይሄ ከሆነ ምርጫን በተመለከተ ደግሞ ፓርቲዎች ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ባደረጉት ውይይት ላይም እንደዚሁ ተሳታፊ ሆኖ እርሶ ውይይቱን የተመለከተ ጥያቄ ቀርቦለት የኢፌዴሪ ህገ መንግስቱ ጭምር እንዲሻሻል ጥያቄ ማቅረቡን ገልጸው ከጠየቁባቸው ምክንያቶች አንዱ ህገ መንግስቱ ዜግነትን የካደ በመሆኑ የሚል ነገር ተናግረዋል። እርሱ እዚህን ልክ ከሆንኩ ሲጀመር አንቀጽ 6 እና አንቀጽ 33 ምን ይሰራሉ? ሁለተኛ በትዝታ ዘፈን ወላይተኛ እንደመጨፈር ከሆነ የዜግነት ጉዳይ ለምን አሳሰቡት? ከዚያ ባሻገር ደግሞ እናንተ በማንነት ብሔርተኝነት ላይ ተጠምዳችሁ የዜግነት ብሔርተኝነት ወይም ደግሞ የዜግነት ጉዳይ በዚህ ደረጃ እንዴት አሳሰቡት የሚል ነገር ማንሳት ፈልጌ ነውና እዚህ ላይ አብሮ ማብራራት ይችላል። ጥሩ ጥያቄ ነው። ቀደም ሲል እኮ ጓድ በለጠ አንስቶት ነበር። አማራነት ግላዊነትም ጭምር ነው። ቡድናዊነት ብቻ አይደለም። አማራነት እንዴ የአማራ ተፈጥሯዊ ባህሪው የስነ ልቦና ውቅሩ ለግለሰቦች ነጻነት የሚሰጥ ነው። በተመሳሳይ መንገድ እያንዳንዱ እንደ ቡድንም ደግሞ ያ ቡድናዊ መብት እንዲከበር ይፈልጋል። ከዚህ አንጻር ማንኛውም ዜጋ እንደ ዜጋ የዜግነት መብቱ እንዲከበርለት ይፈልጋል። ያን ኤሌመንት ማንሳት ስህተት አይደለም። በመሰረታዊነት ማንኛውም ዜጋ የዜግነት መብቱ በህግ የተደነገገለት መብቱ ተከብሮለት እንዲኖር ጥያቄውን ማንሳት ስህተት አይደለም። በዋናነት እንደ አማራ እኛ እየታገልን ያለነው የአማራ ህዝብ እንደ ግለሰብ ሳይሆን አማራ በመሆኑ ብቻ እንደ አማራ ጥቃት እየደረሰበት ነው ብለን ስለምናምን ነው። እኛ የማንነትን መሰረት ያደረገ ብሔርተኝነት አቀንቃኝ ሆነን ነው እንጂ የግለሰብ መብት እንደ አማራ መብቱ ከተከበረለት በኋላ እንደ ግለሰብ ይጠቃ የሚል አስተምሮና አቋም አለን ማለት አይደለም። ማንኛውም ዜጋ በመረጠው የፖለቲካ ርዕዮተ ዓለም በመረጠው የፖለቲካ አሰላለፍ የመሰለፍ ተፈጥሯዊ መብት አለው ነው። ይህ ተፈጥሯዊ መብቱን ደግሞ ማስከበር በየትኛውም የፖለቲካ አሰላለፍ ያለ ቡድን ስልጣን ላይ ያለ ቡድን ወደ ስልጣን ለመምጣት የፖለቲካ ትግል እያደረገ ያለ ቡድን ማክበር ይኖርበታል። ያ እንዲከበር ድምጽ ማሰማቱም አሁን እንዳነሳው በሌላ ነገር ሊነሳ ይገባም ነው። በመሰረታዊነት ማለት ነው እኔ አማራ ነኝ እንደ አማራ ሆኜ እንደ ግለሰብ ደግሞ በግለሰብ እንደ ክርስቲያን ምጠይቃቸው ጥያቄዎች ሊኖሩኝ ይችላሉ። እና እነዚያ ጥያቄዎች ህጋዊና ህገ መንግስታዊ ከለላ እንዲሰጣቸው መጠየቁ ተገቢነት አለው ብዬ አምናለሁ። ያኔ ህገ መንግስት እንዲሻሻል መሻሻል አለበት ያልኩት ግን አንድም እንደ አዲስ ሁሉም በኢትዮጵያ ውስጥ ያሉ የፖለቲካ ኃይሎች ተሰባስበው እንወክለዋለን የሚሉት አስተሳሰብም ሊሆን ይችላል እንወክለዋለን የሚሉት ማህበረሰብም ሊሆን ይችላል ያስተሳሰቡም ሆነ የማህበረሰቡን መብት ጠቀም ፍላጎት ሊያስከብር የሚችል የጋራ ሁሉም ህገ መንግስት የሚሉት ህገ መንግስት እንዲኖር ካለ ፍላጎት የመነጨ ነው። ያንን አብንም እንዳብን የሚያምንበት ነው። እኛ ህገ መንግስት ይሻሻል ስንል አብን የሚያቀነቅነው ወይም የአማራ ህዝብ ፍላጎት ብቻ ይንጸባረቅ ማለት አይደለም። አንድም አሁን ባለው የአማራ ህዝብ መብት ጥቅም ፍላጎት ስላልተንጸባረቀ እሱማ ብዙ ምክንያቶች አሏቸው። ብዙ ምክንያቶች አሏቸው። እኔ ግን ከዛ ከነዚህ ምክንያቶች ውስጥ ከዜግነት ጋር ብቻ ያያይዘው ያነሱትን ምክንያት ሎጂካል ነው ወይ ከሚል ነው ጥያቄ። አንቀጽ ላይ እኛ ብሔር ብሔረሰቦች ነው የሚለው መግቢያው ላይ ፕሪያምብሉ ላይ በመሰረታዊነት የትኛው ህግ ማናቸው ህግ ፕሪያምብል መንደርደሪያ መግቢያ ሐሳቡ ያጠቃላይ ይሄ የህጋዊ ሰነዱን ጽንሰ ሐሳብ ይይዛል ተብሎ ይታመናል በህግ ትርጓሜ። ስለዚህ እኛ የኢትዮጵያ ብሔር ብሔረሰቦች ህዝቦች ይላል ዜጋንን ለሚሉ እቅና ይሰጣል። ለምሳሌ ከሁለት የተለያየ ብሔር ለሚወለዱ ተወላጆች እቅና ይሰጣል ማለት ነው። የግዴታ ወይ የእናታቸው ላይ ወይ አባታቸው ላይ እንዲወስዱ ያስገድዳል። ዋት ኢፍ
በከሁለቱም ሳይሆን ኢትዮጵያዊ ነኝ ዜጋ ነኝ ለሚል መፍታ አይሰጣም። ይሄንን እኛ እንዳብን ወቅና እንሰጣለን አፕሪሼት እናደርጋለን። ሰዎች ማንነት እያንዳንዱ ግለሰብ የሚመርጠው እንጂ በግድ አንተ እንዲነ ተብሎ የሚጫነበት መሆን የለበትም ብለን እናምናለን። ስለዚህ የግለሰቦች ነጻነት እንዲከበር ካለን ከውስጥ የመነጨ እምነት መሆኑ እንዲያዝ ነው። ላቱ በለጠም እድሉን እንስጥና ቀደም ሲል ጥቃትን ለመከላከል እንዲያስችለን የሚል ነገር አንጥታችኋል ወይም ነግረውኛል። አብን የተቋቋመው እንጂ ለግለሰብ መብቶች እድል ለመንፈግ አይደለም የሚል ተነስተዋል። መለከታችሁ ንስር ነው። ንስር ደግሞ በማጥቃት ነው የሚታወቀው። ንስር የሆነ በሰማይ ላይ ካሉ እንትኖች ገዢ ነው እና ጠቅላይነትን፣ ገዢነትን፣ የበላይነትን፣ አጼነትን የመሻታችሁ መገለጫ ነው ምልክታችሁ፣ አርማችሁ ይባላልና አስካሁን ከነገራችሁ ባሻገር የተደበቀ አላማ አላችሁ የሚል ነገር ስለሚነሳ የመጨረሻ ጉዳያችን አድርገን እዚህ ላይ ሐሳብ ስጡ። እንግዲህ እሱ አንድ ንባብ ሊሆን ይችላል። ስለ ንስር ምንድን ነው የሚለው አንዱ ንባብ ይሄ ሊሆን ይችላል። እኛ ደግሞ በዚህ ብቻ ኤግዞስት የሚደረግ አይደለም። ንስር ብዙ አይነት ባህሪያቶች አሉት። ለእኛ የሚመስለውን አማራነት ምንድን ነው የሚለውን ይበልጥ ገላጭ ሆኖ ያገኘ ነው። እንግዲህ የንስር ባህሪ ነው የመታደስ። አሁን እያደረግን ያለን የፖለቲካ ትግል አማራነትን የማደስ ነው። በመሰረቱ ማደስ ወደ ነበረ ከፍታው እንዲመለስ መስራት። ወደ ነበረ ከፍታው ስንሰራ ነገሮችን በአትኩሮት መመልከት፣ ውስጡን መመርመር፣ ውጭን ማየት፣ አሰላለፎችን መመርመር፣ አካባቢውን ማወቅ፣ ራሱ ማወቅ ወደ ነበረ ከፍታው እንዲመለስ ያስችሏል። እና እንዲህ አይነት ባህሪዎችን በመውሰድ እኛን እንግዲህ ትግላችን ኢንስፓየር ያደርጋሉ። ሊያረጉ ከሚችሉ በጣም የተሻለው የንስር ምልክት ሆኖ ነው ያገኘ ነው። ከዚህ ውጭ ያለው ንባብ እንግዲህ ትርጉም ነው። ሌላ በዛ መልክ አይተረጎም ብለን ክርክር ውስጥ ማንገባም። እኛ በመሰለን በሰጠነው ትርጓሚ መሰረት ይገልጸናል ብለን ስላመን እሱን ተጠቅመናል። ከዚህ ውጭ ቅድም ክሪስ ያለው ላይ አንድ ሀሳብ ልጨምር። ብዙ ማብራሪያ ያስፈልገውም ይሄ ንስር የተባለው ነገርና በቂ ነው ብዬ አምናለሁ። የዜግነት ፖለቲካ ፕሮጀክቱ ጅምር ሆኖ በአጼ ምኒልክ ዘመነ መንግስት፣ ከዛም ቀጥሎ በዘውዳዊ ስርዓት መቶ ነበር፣ ግን አት ሳም ፖይንት ጨንግፏል። እንዲጨነግፍ ያስቻሉትም ኃይሎች አሁን በኢትዮጵያ የፖለቲካ ባህል ላይ አሁን ስልጣን ላይ የምናያቸው ቡድኖች ናቸው፣ ተወደደም ተጠላም። እና የዜግነት ፖለቲካ አሁን ባለው የኢትዮጵያ ፖለቲካ አውድ ላይ ደክሟል። ኤግዞስት አድርጎ ጨርሷል። ኤግዞስት አድርጓል፣ ደክሟል። የደከመውን ነገር ኃይል የሆን ዘንድ ደጋግሞ እዛ ላይ መቆም ይህን ያህል ወደፊት ያራምዳል ብለን አናምንም። አሁን ያለው የኢትዮጵያ ፖለቲካ ማዕቀፉም ራሱ የተሰራበት ስሪቱ፣ አደረጃጀቱ የብሔር ፖለቲካ ነው። ይህን አንክድም። ኦርጋናይዚንግ ፕሪንስፕሉም እሱ ነው። ሌላ መርህ የለም። አሁን ህዝቦችን ልታደራጅበት የምችል የፖለቲካ ምህዳሩም ይሄን ነው ፕሮሞት የሚያደርገውና ከዛ አንጻር ነው እንግዲህ የተደራጀን ያለ ነው። ግን ደግሞ ደክሟል። የዜግነት ፖለቲካ ስንል ለወደፊት ተስፋ የለውም ማለት አይደለም። አማራ እንደ አማራ የሚገባውን የፖለቲካ ውክልና ሲያገኝ፣ በመጠኑ ልክ ተሳታፊና ወሳኝ ሲሆን፣ የወላይታ ህዝብም በመጠኑ ልክ ተወክሎ ወሳኝና ተሳታፊ ሲሆን፣ የትግራይም ህዝብ በመጠኑ፣ የኦሮሞ ህዝብ በመጠኑ፣ ህዝቦች በመጠናቸው ልክ ተሳታፊና ወሳኝ ሲሆኑ፣ ያኔ በትርክት በመናገር አዲስ አድማስን መክፈት ይቻላል። በንግግር አዲስ ሁሉን ሊያሳትፍ የሚችል የዜግነት ፖለቲካ ፖሲብል ሊሆንበት የሚችል አዲስ ምዕራፍ መክፈት ይቻላል። ግን እስካሁን ባለው አመጣጥ ካየ ነው ከገመገም ነው የዜግነት ፖለቲካ ኤግዞስት አድርጓል፣ ደክሟል። አሁን የዛን ፖለቲካ እንደገና እናመጣለን እያሉ የሚሰሩ ኃይሎች ምናልባትም ከነባራዊ ሁኔታ የተፋቱ ናቸው። ምክንያቱም አሁን ኦሮሞ ክልል ሄደህ
በዜግነት ፖለቲካ ትርክት አንድ ሰው ሞቢላይዝ ማድረግ ይችላል ብዬ አላምንም። ከሐቁ ትግራይ ውስጥ የደረ በዜግነት ፖለቲካ ሐሳቤ ሞቢላይዝ ማድረግ ይችላል ብዬ አላምንም። ወጣቱ አፒል አያረግም፣ አፒሊንግ አይደለም። አሁን እንትኑን ጨርሷል፣ ኃይሉን ጨርሷል። ሊሰጥ ለህዝቦች ሊሰጥ የሚችለውን ተስፋ ሁሉ የመጨረሻ ጥያቄ ነው ስላልኩኝ የምርጫ ቅስቀሳም አስመሰሉበትና የዜግነት ፖለቲካን የሚያራምዱ ኃይሎች አማራ ክልል ላይ ጫን ያለ ፈተና አብን ላይ ሳይሆን አይቀርምና ኮዲው የማሳመን ነገር እንዳይመስል ምናልባትም የዜግነት ፖለቲካን በዚህ ደረጃ ያሳላችሁት ሳይንሳዊ ምክንያት ኖሯችሁ ሳይሆን ኮዲው የምርጫውን ቅስቀሳ ጀምራችሁ እዛ አካባቢ ያለውን የበላይነታችሁ ለሚያስነው ሳይንሳዊ ነው ያለው እዚህም ላይ ሲል እንደው እንዳይመስል ማጠቃለያ ሐሳብ ስትሉ አንድ መታወቅ ያለበት ነገር አለ። እኛ ባብሮነት እናምናለን። ሁሉም እያንዳንዱ ኢትዮጵያ ውስጥ ያለው ህዝቦች የሚገባቸውን ተገቢውን በቁመትና በወርዳቸው ልክ ሁለንተናዊ በሆነ አግራይ ተሳትፎች እንዲኖራቸው እንፈልጋለን። እኛም እንደ አማራ አማራ በቁመትና በወርድ ልክ ኩክልና እንዲኖር እንፈልጋለን። አማራ ጥል ትርክት ግን አሁን አገልግሎቱን ስለጨረሰ ሁሉም ሰው ለሀገር አንድነት ለህዝብ አንድነት ወደሚጠቅም ለአሰላለፍ በሰለጠነ ውይይትና ድርድር ነገሮችን ወደ ማጣጣምና ወደ አቻቻል ነገር እንዲመጣ እንፈልጋለን። በምንም ታምር ግን እንደው ለአብሮነትም ሲባል የአማራ ህዝብም ሆነ አብን ወተትን ጥቁር ነው የሚል ትርክት አያራምድም። ይሄ ሊታወቅ ይገባል ነው። በአማራ ህዝብ የህልውና ጥያቄዎች ላይ እነዚህን ከማይቀበልና አማራ ጠል ትርክት ከሚያደርግ ጋር ድርድር አንደራ በህዝብ ጥያቄዎች ላይ ለድርድር የሚቀርቡ አይደሉ። የህልውና ጥያቄዎች ስለሆነ ይሄ ይሰመረበት። ከዚሁ ቀጥሎ ቅድም የነስር ነገር አንስተታት ነበር እዚህ ላይ ያያዩት ስለነበረ ሰው የተለያየ መረዳት ሊኖር ይችላል። ንስር በርካታ ሰው በርካታ ከተለያየ ፐርስፔክቲቭ የየራሱን ትርጉም ሊሰጥ ይችላል። የኛ ትርጓሜና የኛ አረዳድ ለምን አላማ እንደተጠቀምንበት የሚገልጸው ግን በመተራያ ድንባችን የተቀመጠው ነው። ይሄው ምንድነው? ንስር ከተጋረጠበት አደጋ ከችግሩ በላይ ከፍ ብሎ መብረር የሚችል ወፍ ነው። በነገራችን ላይ ንስር እስከ 240 ኪሎ ሜትር ድረስ ማየት ይችላል። ጥርት አድርጎ 5 ኪሎ ሜትር ድረስ ማየት ይችላል። የእይታ ጥልቀትና ሻርፕነስን ወካይ ነው። ንስር ከህልውና አደጋ የማምለጥ ከችግር በላይ ከፍ ብሎ የመብረር ከወጀብ በላይ ከፍ ብሎ የመብረር የማምለጥ የአስተዋይነት የመርማሪነት ባህሪ ነው። ንስር ለየት የሚያደርገው አንድ ባህሪ አለ። ከአማራ ጋር የሚያመሳስለው የራሱ ያልሆነ ነገር አይነካ። አዳኝነት አጥቂነት ያልከው በእንደዚህ አይነት እሳቤ ከሄድንማ ሰውም እኮ አዳኝ ነው። በግ ይበላል አይደል? እጽዋትን ይበላል አይደል? ይፈጫል። ምን መገበ ያ ተፈጥሯዊ እንትኑ ነው። የምግብ ሰንሰለት ሂደቱ ነው። ከዛ ውጭ ግን ለምሳሌ ንስር አንድ ንስር ራሱ አድኑ ያመጣውን ታዳኙን ሌላው እንዲነካበት አይፈልግም። የሌላውን አሁን ያንዱን ቁራ ብድግ አድርጎ ደግሞ አይወስድም። የራሱ ያልሆነን ነገር አይነካም። ራሱ ያልደከመበትንና ያልሰራበትን ኩሩ ወፍ ነው። ያ የአማራ ተፈጥሯዊ ባህሪ ነው። አማራ የራሱ ያልሆነን ነገር አይመኝም። የራሱ የሆነን ነገር ደግሞ ያለ ራሱ ይሁንታና ፈቃድ ሲነኩበት አይወድም። በዚህ የተነሳ በእይታው የተነሳ ከፍ ብሎ መብረሩ በረራን ለተጠራጠሩ ሰዎች እንትና አይሆንም፣ መነሻ ምክንያት አይሆንም። በረራ ማለት በረራ ጋዜጣውን ለተጠራጠሩ በረራ ጋዜጣ ስለ በረራ ጋዜጣ አዘጋጆቹ ቢናገሩት ይሻላል። በረራ በመሰረታዊነት የአዲስ አበባ የቀደም ተስማ ነው። የአጼ ዳዊት ከተማ የግራኝ አህመድ ወረራን ተከትሎ በወቅቱ የነበሩ የኦሮሞ ጎሳዎች መጥተው በወቅቱ የነበረው ስልጣኔ ወድሞ እንደ አዲስ የተገነባበት ከተማ ነው። እና እንግዲህ ከዛ መነሻነት አድርገው ሊሆን ይችላል በረራ ያሉት። እነሱ ይመለሱት ከፍሎ የመበረር መሆኑን ግን አዘጋጆችን ብትጠይቃቸው ይሻላል። እንግዲህ በተለይ ከአማራ ብሔራዊ ንቅናቄ ጋር ተያይዞ የሚነሱ ጉዳዮችን የሚነሱ ነጥቦችን
ሌላም ጊዜ እንደዚሁ ተመልሰን ምናየው ወይም ደግሞ ምናይበት ድል እንፈጥራለን። ግን ለዛሬው ምናልባት እንደመጀመሪያ በረከት ያሉ የተመልካቾችን ጥያቄ ሊወክሉ የሚችሉ ነገሮችን አንስተናል ብዬ አምናለሁ። አቶ በለጠ ሙላ የአማራ ብሔራዊ ንቅናቄ ምክትል ሊቀመንበርና የሥራ አስፈጻሚ አባል፣ እንደዚሁም ደግሞ አቶ ክርስቲያን ታደለ የሥራ አስፈጻሚ አባልና የሕዝብ ግንኙነት ኃላፊ እዚህ ስቱዲዮ ድረስ ተገኝታችሁ በፓርቲያችሁና በአጠቃላይ በብሔርተኝነት ፍልስፍና ዙሪያ ለሰጣችሁን ማብራሪያ ከልብ በተመልካቾቻችን ስም አመሰግናለሁ። ስሜን ባይፈርስ ነበርኩኝ። ሳምንት በተመሳሳይ ሰዓት በሌላ ርዕሰ ጉዳይና በሌላ እንግዳ እንገናኛለን። አመሰግናለሁ። ሰላም ተነስተን። እሺ፣ አመሰግናለሁ። እሺ።